ማለት ይሄው የራሱ እንትን ነው ሜሴንጀር ፋሲካ ቢና ቢሆን ነው እንዴ ዞላ እስቲ አው ነው በአላህ ሳይ ደሞ ነው ደሞ ነው ይሄ አቋለው የራስ የሆነ ግዴ በጣም ነው የምታምረው በጣም ረጋ ያለች ናት አይደለ ጻባዋ እና ቆንጆ ናት በጣም ቆንጆ በቪዲዮ አታምረም በቪዲዮ ምንም አታምረም ግን ቆንጆ ቆንጆ ነው ቆንጆ ናት በጣም ቆመት ፖስቸር ማሻአላ እና ዞላ በጣም መጣህ ለማለት ነው እንግዲህ የእውነት ለማለት በጣም ነው የምታምረው እንዴት አገኘሽው አዲስ አበባ ባለፈው መታለች እንዴ አሁን ወልም ዲጋ ሄለም ነበር አንተ ሰማኒ ከዛ ቂም ታጣለ በፊት መጪ ነበር
ይሄ መጀመሪያ አይደለም ለቤትሽ አዲስ ነኝ እንጂ ለምሳሌ መጀመሪያ መላለሳለሁ። አዎ ኦኬ። እናኔን እንዲሳየሽኝሽ በቃ እንዴ አልጠበቅኩሽ ነው አንዴ ተሆኛለሽ ብዬ የሳልኩሽ ሌላ ሌላ ሰው ማርያም ለዛ ነው የሳልኩሽ ነው። እኔ ለዚህ ወይ እኔ እንዳሳቋት ነው ማርያም ወላሂ እግዚአብሔር ታቀኛለች። ኦኬ አንዴ ምናምን አይታ አይደል አንድ ነገር አይታኛለች። አታ ሄይ እኔ ቆንጆ ዝም ብለ በቪዲዮ ተሳቀለሽ እንዴ? አታውቅም። አይ ፎቶ ልክላ ፎቶ ልካልኝ አለች። ቪዲዮ ኮል አውርተናል። ያው ታይታችኋል ታይታችኋል አይደል? ሰላም ሰላም የኪዱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬ እንግዲህ ተመልሼ መጥቻለሁኝ። ያው እንደምናውቀው ዞላ ነጽን አፍቅሬያታለሁኝ። ከሷ ሌላ አታሳዩኝ፣ ከሷ ሌላ ወደ ውጪ ብሏል። እንግዲህ ዛሬ ነጽ ፎቶውን አይታለች። ፎቶውን አይታ እንግዲህ ምን አይነት መልስ ነው የሰጠችው? ያው ቪዲዮ ላይ እንዳያችሁት እንግዲህ በቃ በጣም ከመናደዷ የተነሳ ማለት ነው፣ በጣም ከመናደዷ የተነሳ ምንድነው ሁላችሁም እንደዚህ ጆፌ ጣላችሁበት ብላለች። እንግዲህ ፋሲካ እውነት ዞላ ከሆነ እኔ ራሴ አገባዋለሁ አለች። እንግዲህ ፋሲካና ነጽ እንግዲህ ያው ፉክክር ላይ ናቸው ማለት ነው። ለምለም በጣም እንደወደደችው ነው እንግዲህ እዚህ ጋር ስትናገር የነበረው። ወንዳ ወንድ ነው በጣም ደስ የሚል ሁኔታ ነው ሰውነቱ ሁሉ ነገሩ ብላለች፣ አቋሙ ብላለች። እንግዲህ ያው ነጽ እንደምናውቀው እንግዲህ አመለሸካ ጨዋ ያሳደጋት፣ በዛ ላይ እንደገና ደግሞ ያው ጓደኛዋ ስትናገር ሰውነቷ ሼፓ ሁሉ ነገሯ በጣም ነው የሚያምረው ተብሏል። እውነትም አሪፍ ምርጫ ነው ዙ ላይ መረጠው። እንግዲህ አጎቴ እኮ ያውቃል አመራረጥ ያቃል አይገልጸውም። እንግዲህ የኔ አጎት እንግዲህ በቪዲዮ ተክ ደግሞ ማለት ነው አሳያቸው። ይኸው እንደዚህ ሁሉም ጆፌ ጥለውብክማ እንዳትቀር እና ለማንኛውም በጥቂቱ ነው ፎቶውን አሳያችኋለሁ፣ የዞላን ፎቶ ማለት ነው። ያርግልክ ብያለሁ። እንግዲህ አመራረጥ ትችላለክ። ነጽን የመሰለ እንግዲህ አግኝተካል። አፍሰሃል፣ በቃ አፍሰሃል። አፈሰችክ አፈስካት ነው እንግዲህ። ነጽ ምንም አስተያየት መስጠት አልፈለገችም። ለምን ቢባል በቃ በጣም ተናዳለች። ሁሉም እንግዲህ ዞላሄ ነው እያሉ ማለት ነው። እንግዲህ ሽምግልናውን የተቀበሉ ይመስለኛል። ለምለምማ በቃ ፍዝዝ ድንዝዝ ነው ያለችው። በቃ በጣም ነው የወደደችው ስታየው ገና ማለት ነው። ወንዳ ወንድ ነው ይሄማ ወንድ ነው ብላ ፍዝዝ ብላለች፣ አይታችኋት ከሆነ ማለት ነው። እንግዲህ ነጽ ትገባሃለች፣ ይገባሻል ብዬ አምናለሁኝ። እንግዲህ ያው ሽማግሌ እንደተባለው ሽማግሌ መላክ ብቻ ነው የሚጠበቅብቅ። የሙሽራ ቀሚሱን ሁሉን ነገር አዘጋጅተካል እንግዲህ። ስለዚህ ሽማግሌህን ብቻ መላክ ነው የሚጠበቅብክ። ለማንኛውም ማለት ነው ውድ ቤተሰቦቼ ስለምታበረታቱኝ አመሰግናለሁ። በእናንተ ኃይል ነው እንግዲህ ይኸው ነጽ መልስ እንድትሰጥ ራሱ የተደረገው ማለት ነው። ፎቶን ስታየው ራሱ ፈገግ እኮ ነው ያለችው፣ ፈገግ በቃ። እንግዲህ ዞላ ማለት ይሄ ነው፣ ደስ ብሏታል። የመጨረሻ ግን እሷ የተናደደችው በጣም ሁሉም እንግዲህ የታለ ዞላ የታለ እያሉ ሲያዩባት ነው። በጣም ተናዳ በቃ መልስ መስጠት ራሱ አቃታት። ለማንኛውም እንግዲህ ዞላ ደግሞ ምን እንደሚል እንሰማዋለን። ያው አጎቴ ምን እንደሚል መልስ ይሰጣል ብዬ እገምታለሁ። ራሱን ፊት ለፊት እንደሚያወጣ እገምታለሁኝ። ያው ድምፁ ሲሰማ የትልቅ ሰው ድምፅ ይመስላል፣ ግን ገና ወጣት ልጅ ነገር ነው ማለት ነው። ፎቶውን አይተው ራሱ ድምፁና ፎቶ ምንም ሊገናኝ አልቻለም እያሉ ነበረ። እንግዲህ ፎቶውን በስነ ስርዓት ራሱ በቪዲዮ ወጥቶ ሲናገር ደግሞ ምን እንደሚሉ አላቅም ማለት ነው። እና ነጽዬ አፍሰሻል፣ ዝም ብለሽ ቁጭ በይ አፍሰሻል። አይገልጸውም። ያት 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 እንዴት እንደምትሽኮረመም
የውነት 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 ዞላ አግኝተሃል ማለት ነው እንዴ? ፋሲካ ራስ እኮ እንትን አለች እኮ ተከየፈች በቃ እንዴ ፋሲካ ወይ ለምለም ወይ ፋሲካ ሁሉም እኮ ነው በቃ ፌንት መንቀል ነው ያቃታቸው ሁላ ማለት ነው። ለማንኛውም ቤተሰቦቼ እስቲ ያላችሁን አስተያየት ቁጭ ቁጭ አርጉለት ማለት ነው። ስለምትሰጡኝ አስተያየት በጣም አመሰግናለሁ። ላይክ ሼር አርጉልኝ። ኮመንታችሁም የሚያበረታታም የምትሳደቡ አስቀምጡልኝ ማለት ነው። በሌላ ቪዲዮ እስክንገናኝ ሰላማችሁ ብዝት ይበልልኝ፣ ብዝት ይበልልኝ። ውድ ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ ሁላችሁንም ማለት ነው። ሰላማችሁ ይብዛ ባላችሁበት ሀገር።